እዚህ ጋር የምንመለከተው እንግዲህ በአንደኛ ነገሥት ምዕራፍ 12 እና 13 ላይ የምናገኘው ታሪክ ነው። ንጉሥ ሰለሞን ከሞተ በኋላ የንጉሥ ሰለሞን ልጅ ሮብዓም ነግሶ ነበር እና ምዕራፍ 12 ላይ ኢዮርብዓም እና እስራኤላውያኖች መጥተው አንድ ጥያቄ ጠየቁት። አባትህ ቀንበር አቅልሎብን ነበር፣ ቀንበር አቅልልን አሉት። ከዛ በኋላ ግን የሽማግሌዎቹን ምክር ትቶ የወጣቶቹን ምክር ነገራቸው። እንደውም አበስባቸዋለሁ አላቸው። በዚህን ጊዜ እስራኤላውያኖች ከኢዮርብዓም ጋር እንግዲህ ንጉሥ ዳዊት በእኛ ቤት ምን አለው? ከዚህ በኋላ እስራኤላውያንና ይሁዶች ተለያዩ ማለት ነው። ከዛ እስራኤላውያኖች ከተለያዩ በኋላ ኢዮርብዓም በእስራኤላውያኖች ላይ መሰልጠን ጀመረ እና እንዲህ አደረገ። እንግዲህ እስራኤላውያኖች አሁን ያሉት ወደ ቤተልሔም ወደ ዳዊት ቤት ዳዊት ወዳለበት ወደ ቤተ መቅደሱ ሄዶ መስዋዕት እናቅርብ ካሉ መንግስቱ ወደ ዳዊት ይመለሳል። ከዛ እኔ ዋጋ የለኝም ብሎ የመሰዊያን አቆመ ይላል። ጣዖት መሰዊያን አቆመ እና አንዱን በቤቴል አንደኛውን ደግሞ በሌላ ስፍራ ላይ አስቀመጠውና ምን አደረገ? እስራኤላውያኖችን ከግብጽ ምድር ያወጣቸው አማልክቶቻችሁ እነዚህ ናቸው፣ ወደ ዳዊት ከተማ መሄድ ይከብድባቸዋል፣ እዚሁ አምልኩ አላቸው። እዛ ስፍራ ላይ ማምለክ ልጆቻቸውን መስዋዕት ማድረግ እንደጀመሩ መጽሐፍ ቅዱስ ይነግረናል። አንደኛ ነገሥት 13 ላይ ስንመጣ ግን አንድ የእግዚአብሔር ሰው ከይሁዳ ወደ ቤቴል መጣ ይላል። ወደ ቤቴል መጥቶ እዛ ስፍራ ላይ ስለ መሰዊያው ትንቢት ተናገረ። ኢዮርብዓምም ያዙት ብሎ ስል እጁ ደረቀች ይላል። መሰዊያው እንደሚፈርስ ተናገረ። ያ መሰዊያ ተሰርቶ የነበረው መሰዊያ የጣዖት መሰዊያ እዚህ ጋር እንደነበረ ነው የምንመለከተው። ያ እግዚአብሔር ሰው የተናገረው ትንቢቱ ከተፈጸመ በኋላ መሰዊያው ከዚህ ቦታ ፈርሶ ያ የሁለት ጥጃ ፍየል ጥጃዎች ምስልም ተቃጥሎ ፍርስራሹ ይህንን ይመስላል ማለት ነው። ራውን መሰዊያ አንዱን በቤቴል አንዱን በዳን አኖረው ነው የሚለው ክፍሉን ሄጄ የተመለከትኩትና አንዱን በቤቴል አንዱን በዳን ያኖረው። ስለዚህ ያንን የጣዖት መሰዊያ ፍየል መሰዊያ ጥጃ ያለበትን መሰዊያውን በዚህ ቦታ ላይ ነው ያቆመላቸው እና ወደ ኢየሩሳሌም እንዳይወጡ በዛው ጣዖትን እንዲያመልኩ ነው ያደረጋቸው። ይሄ ስፍራ ነው እንግዲህ በእግዚአብሔር ቁጣ ከእግዚአብሔር በተላከ ሰው ከይሁዳ ወደ ቤቴል መጥቶ ትንቢት በተናገረው ሰው እግዚአብሔር ሰው ስሙ እንኳን ያልተጠቀሰ ሰው ይህንን ነው እዚህ ጋር የፈረሰው። ይህ ነበር መሰዊያው። በልቡ ፈርቶ ነው ስልጣኑ እንዳይወሰድበት ስልጣን እንዳይመለስበት ብሎ ፈርቶ ነው ይሄንን ያደረገው። እግዚአብሔር ግን ከሰማይ ተቆጣ። የአሞራውያንን የኬጥያውያንን አማልክቶች እንዳትከተሉ ብሎ ተናግሮ የነበረ እግዚአብሔር በዚህ ስፍራ ላይ እንደተቆጣ እግዚአብሔር ቃል ይነግረናል። በአንደኛ ነገሥት ምዕራፍ 12 እና 13 ላይ እንደምንመለከተው ንጉሥ ሰለሞን ከሞተ በኋላ ልጁ ሮብዓም ስልጣን ይዞ ነበረ። ሮብዓም ወደ መንግሥት ከመጣ በኋላ ኢዮርብዓምና እስራኤል ህዝቦች በአንድነት መጥተው ሮብዓምን አንድ ጥያቄ ጠይቀውታል። አባትህ ቀንበር አክብዶብን ነበር፣ ይህንን አባትህ ያከበደብንን ቀንበር አቅልልን ብለው ጠየቁት። ሮብዓምም ከሶስት ቀን በኋላ ተመለሱ፣ ተማክሬ መልሱን እሰጣቸዋለሁ አላቸው። ከዛ በኋላ የእስራኤል ህዝብ እና ኢዮርብዓምም አብረው ወደ ስፍራቸው ተመለሱ። ሮብዓምም ደግሞ በአባቱ ፊት ይቆሙ የነበሩትን አማካሪዎቹን የአባቱን አማካሪ የነበሩትን ጠየቃቸው። ለዚህ ህዝብ ምን ብዬ ልመልስለት፣ ምንስ ብለው ነው የሚሻለው ብሎ ጠየቃቸው። ይህንን ይመስላል እንግዲህ ኢዮርብዓም በቤቴልና በዳን አቁሞት የነበረው ጣዖት ሬመናንቱ ይህንን ይመስላል። Longer and rougher than the way we came in. So I think Eric's